ቸው ግዲላም ስሜጥሪው መጣልሽ ያለው ሩቅ ነው ብለሽ እንዳታስቢ ኦኖ ነው የፍቅር ነፋስ ነኝ ፍጥኜ ደርሳለው ከዚህ ሁሉ ሰው ከሚኖረው አንዳንቺ ብቻ ለኔ ያለሽው እና ሊስትህኝ መች ዘገያለው ፍጥኜ ደርሳለው የዚህ ዓለም ኑሮ መቼም አይሞላው ብራም ቢወጣ ምን አይቀር ጨለማው ወራንት በየቦን ሰው የምንሰማው ክደት የሞላው ከነፍሴ ነፍሴ ነው ከአካል ስጋዬ ትጣብቀሽኛል ዘላለም አንቺዬ ጉዳትሽ ጉዳቴ ነው ዘልቆ ይሰማኛል ሳቅሽም ሳቄ ነው ሆኖለኛ ግድላም ስሜጥሪው መጣልሽ ያለው ሩቅ ነው ብለሽ እንዳታስቢ ኦኖ ነው የፍቅር ነፋስ ነኝ ፍጥኜ ደርሳለው ተጓዝ የኑሮ ልኬት የምቾት ነገር ብልጭልጭን ሁሉ መቻይና ፍቅር የሚወዱትን አንዴ ካገኙ ሌላ መች ሊመኙ ሪድም የዚህ ዓለም ኑሮ መቼም አይሞላው ብራም ቢወጣ ምን አይቀር ጨለማው ወረት በየቦታው የምንሰማው ክደት የሞላው ከነፍሴ ነፍሴ ነው ከአካል ስጋዬ ትጣብቀሽኛል ዘላለም አንቺዬ ጉዳትሽ ጉዳቴ ነው ዘልቆ ይሰማኛል ሳቅሽም ሳቄ ነው ሆኖልኛ አየሮዲ ዘየምባል ከዚህ ሁሉ ሰው ከሚኖረው አንዳንቺ ብቻ ለኔ ያለሽው እና ሊስትይኝ መች ዘገያለው ፍጥኜ ደርሳለው የዚህ ዓለም ኑሮ መቼም አይሞላው ብራም ቢወጣ ምን አይቀር ጨለማው ወራት በየቦታው የምንሰማው ክደት የሞላው አንቺ የኔ አንቺ የኔ ቻለኒ አለሽ ናይስቲኝ ማች ዘገያለው ፍጥኜ ደርሳለው እርሳይ ይያስያለም ሮማች ማይሞላው ብራም ቢወጣ ምን አይቀር ጨለማው ወራት በየቦታው የምንሰማው ክደት የሞላው እና አንቺ የኔ ያያ አንቺ የኔ ኦ አንቺ የኔ ያያ ኦ አንቺ የኔ እጅግ በጣም እናመሰግናለን ዮናታን ዳመነ በኤልኤም አራት ተወክሎ የሳሚዳንን አንቺ ለኔ የተሰኘው ሙዚቃ ከዛይንስ ባንድ ጋር ኮንሰርት በሚመስል መልኩ ነው ያቀረበው። ከአድማጭ ጆሮ ከተመልካች እይታ የተሰወሩና እንግዲህ እንደዚህ ስኬትን የሚያሳድዱ ባለተሰጥኦችን ወደ ስኬት ጎዳናቸው የሚያመጣው ፋና ላምሮት አሁንም ቀዳሚ ከሳታችሁን በያላችሁበት ውብ እንዲሆን አድርጎ እየተዝናናችሁ ዳኝነት እንድትሰጡበትም እድሉን ከፍቷል። 8222 የእናንተ ነው። ዮናታን ዳመነ ባቀረበው ስራ ላይ ዳኞች ከ10000 ውጤትና አስተያየት ይሰጡታል። ይገርማል። ሰላም ይሁን። እስቲ በባዶ ትልልኛለህ አዝማችሁ? አንቺ የኔ ሚሎን በልልኝ እስቲ። አንቺ የኔ የኔ ሲከብ
አንቺ የኔ የኔ ሲከፋሽ ግድለም ስሜን ጥሪው መጣልሻለው ሩቅ ነው ብለሽ እንዳታስቢ ኦኖኖ የፍቅር ነፋስ ነኝ ፍጥኜ ደርሳለው። አሪፍ ነው። ድምፅ ወፍራም ነው። የሳሚዳን በጣም ቀጭን የሆነ ምንለው ድምፅ ነው እና እንደዚህ አይነት ሙዚቃዎችን መርጠህ ደግሞ በራስህ ቀለም መጫወትህ በራስ መተማመህን በደንብ ግልጽ አድርጎ ያሳያል። ይሄ በጣም አንዱ ትልቅ ነገር ነው። አዝናኖትህ በጣም ቆንጆ ነው። ቀጥልበት። ግን ምንድን ነው አሁን ይሄ ፎር ሰቨንዝ የሚባሉት ሲግዝ መሰለኝ፣ ሲግዝ ላይ ሜጀር ሲግዝ ባቲ የምንለው አይነት ነው ሙዚቃው። እና ፎር እና ሰቨኑን ሳሚዳን እንዲሁ የመጣበት ከድሮም የመጣበት ነው እና ፐርፌክት አድርጎ ነው የሚነካቸው። አንተ እንደዚህ አይነት ሙዚቃዎችን ስትጫወት ደግሞ በደንብ አዳምጥና ሻርፕ ሆነ። አሁን እዛ ላይ ኢትዮጵያዊ ከለርም የፔንታቶኒክ ውስጥ አምስት ድምፅ ውስጥም ያለ ሰው ስለሆንክ እነዚህን ቶኖች በትክክል ስትነካቸው አላየውም። በደንብ ከመረጥክ ጥሩ ነው። በራስ መጫወትን ወድጀዋለሁ። ለምን አልመሰለም አልልም፣ ግን ደግሞ እዛ ላይ የሰማሁትን ውበት እዛ ላይ የሰማሁትን ነገር አንተም ደግሞ እዚህ ጋር ማሳየት ይጠበቅብሃል። ለሌላ ጊዜ ስትመርጥ በደንብ በተለይ እነዚህ ከእኛ ሰባት ድምፅ የምንለው ይሄ ፎርና ሰበኑ ተጨምሮ ያሉትን ድምፆች መንካትህን በደንብ እርግጠኛው ያለኝ አስተያየት ይሄ ነው። በተረፈ ድምፅህ በጣም ነው የሚያምረው። ብዙ ውጣ ውረድ አታበዛም፣ ማንጎራጎር ምናምን አይጠበቅብህም ያንተ ድምፅ። ስለዚህ እኛ ሀገር ደግሞ አሉ ልክ በአንተ ቶን በአንተ የውፍረት መጠን ፈልጋቸው ና የበለጠ ታሰማኛለህ ብዬ አስባለሁ። 9850 ዮናታን፣ ሞቅ ብሎ ሞቅ አረከን እኛንም እና ታንኪ እናመሰግናለን። ከጥሩ ነገር ብነሳ ይሄ በራስህ መንገድ ያዜምክበት ነገር ኢሚቴት ያላደረከው ነገር በጣም ግሩም ነው። በጣም ባለፈው የአልፋ ብሎንዲን ስትጫወት ባክ ቮካሊስቶቹ ቢኖሩም ፓርት ምናምን ብለን ነበር እና ዛሬ አድርገህ ባናያቸውም ፊዚካሊ ግን እየሰማን ነበር እና በጣም ነው የሚያምረው። በቃ ሙልት ያለ ነገር ይሰማል እንደዚህ ሲሆን እና ብዙ ጊዜ እንደዚህ አይነት ነገር ያለው ሙዚቃ ስትመርጥ ባክ ቮካል ፓርት ምናምን የሚጫወቱ ልጆች ያሉበትን ስትመርጥ ቢኖሩ አሁንም እንደዚህ እንደ ዛሬው በጣም ውብ ይሆናል እና እሱም ልትመሰገን ይገባሃል። ይህ ድምጽ ላይ ያለው የሬጌቶን እኔ በጣም ወደዋለኝ በግሌ። በቃ ሬጌ ስዘፍን ሬጌ የሚፈልገው ነገር አለ ጉሩሩ ውስጥ። በጣም ነው ደስ የሚለኝ። እሱ ትልቅ ውበት ነው። ሬጌ ዊክ ቢቶች ላይ የምንለው ላይ ያሉት ጌጣጌጦች በጣም በቃ ገብተው ነው የምታዜመው። እሱ ነገር በጣም ደስ ይላል። ሬጌን በደንብ ፊል ታደርገዋለህ ብዬ አስባለሁኝ። ወደ ነጥብ ወደሚያስቀንሱብህ ነገሮች ስመጣ ምንድን ነው ስትጀምር አካባቢ አልሞቀ የሆነ በቃ አልተዋሃድክልኝ ነበር ከባንዱ ጋር። ከፒችም የመውጣት የሚመስል ነገር አለ፣ በትክክል ፒቾቹን አለመርገጥ ነገር አለፍ እና እየጋልክ ስቴድ ነው ሙድ ውስጥ ገና የገባኸው እና በደንብ ጉሮሮህም በደንብ ቲዩን እንዲሆነው ነገር እና እሱ ከስትጀምር ጀምሮ መሆን ነበረበት ብዬ አስባለሁ። እና ይህ ድምፁ ሳይሞቅ የሚሰማ ነገር አለ አይደለ? እሱን ነገር በደንብ ስትጀምር ጀምሮ በቃ በደንብ ሙድ የሆነ ብትጀምር ምናምን እና ጥሩ ነው። እኔ ጋር ያሉት ሀሳቦች እነዚህ ናቸው። እኔ 9800 ነው የሰጠው። ዮናታን፣ አንተ እንደ ቅመም ነህ። የተለየ ነገር ነው የምታቀርበው። ስሜታችንንም ቀየር ታደርገዋለህ እና በጣም ደስ ይላል። እሱ የመረጥከውም ነገር የሚዜም ነው። ሬጌ ላይ ብዙ ጊዜ ብዙ ማይዜሙ አይነት ካራክተሮች አሉት። ይሄ ግን የእውነትም ሜሎዲም አለው። ስለዚህ እሱ ደግሞ ራስህንም ያስፈትናል፣ ለእኛም ግልጥ የሚያወጣልን ነገሮች አሉ። ከነሱ መካከል ባለፈውም የተወሰነ ሰምተን ነበር። ዛሬም በባዶም ስትዘፍ ነው የሚሰማው ምን መሰለህ? ከቅኝቱ ወይ ካለው እንትን መውጣት ሳይሆን አንድ ድምፅ ላይ አለመርጋት፣ የሆነ እርግብግብ ያለ እርክት የማያደርግ ግጥም ያላለ አይነት ድምፆች አሉ። በደንብ እስቲ ብትሰማው፣ አንተም ደግመ ስትሰማው የሚሰማህ ነው። እርግጥ ብሎ ንክት አያደርገውም፣ ወይ ደግሞ ወጥቶ አልወጣም እንደዚህ መሀል ላይ ነገር የሆነ እሱ በጣም መሰራት ያለበት ነገር ነው። እንደ ፐርፎርማንስ በጣም የሚያዝናና ነው። እንደ ውድድር ደግሞ
ትንሽ ከጠበኩት አንሶብኛል። በጣም ጠብቄ ነበርና ለዛም ሊሆን ይችላል ባለፈው የመጣህበትም ይሄ ዘውጉም በደንብ የሚሰራበትም ስለሆነ ማለት ነው። ምርጫ ላይ በደንብ መጠንቀቅ አለብህ። ሌላው ትንሽ ቅርም ያለኝ ነገር ያንን ያንተን ወፈር ያለውን ድምጽ አለማግኘት፣ ትክክለኛው ያንተን አለማግኘት፣ በሳሚዳን ያዘፋፍን ቴክኒኮችና በሱ ካራክተሮች መሳብ፣ መሃል ላይ የምትላቸው ራሱ እሱ የሱ ነው የሱ ስለሆነ ተቀብለን ወደነዋል። አንተን ደግሞ አንተ ሆነ ስትመጣ ተቀብለን እንወደሃለንና የራስህ የሆነ ውበትና እንደዚህ መሃል ላይ በቃ የምትፈጥራቸው ውበቶች ለሱ የተመቸ ዘውግ ስለሆነ የመረጥከው እሱ ላይ በደንብ አስብበት። መናገር ሌላ አንድ የምፈልገው ነገር አማርኛ ስትዘፍን አማርኛዎች በደንብ አማርኛ ቢሆኑ፣ እንግሊዘኛም ስለምትዘፍን ትንሽ እንትን ያለ መሃል ላይ ያለ ጉራማይል የሚመስል ነገር፣ እሱ ነገር ብዙ ጊዜ ባናቀውም ትንሽ ቅር ይለናልና እሱ ነገር ላይ ብትሰራ ሐሳብ አለኝ። 9700